ኢትዮጵያ ሰፊ የቱሪዝም ሀብት ቢኖራትም ከዘርፉ ማግኘት ያለባትን ጥቅም ማግኘት እንዳልቻለች ይነገራል። ለዚህም ሀብቱን በማስተዋወቅና በዘርፉ ተገቢውን ገቢ ማግኘት እንዲቻል የመገናኛ ብዙሃን ለዘርፉ ትኩረት ሰጥተው መስራት እንደሚገባቸው ተገልጿል። በአዲስ አበባ ከተማም ለዚሁ ስራ ስኬት ያግዝ ዘንድ የቱሪዝም ሀብትን በተገቢው መንገድ ለማስተዋወቅ የመገናኛ ብዙሃን ባለሙያዎችና ታዋቂ ግለሰቦችን ያካተተ ምክክር ተደርጓል። ኢትዮጵያ በቱሪዝም መዳረሻ ጎልተው ከሚወጡት 3 የአፍሪካ ሀገራት አንዷ እንደምትሆን የተናገሩት በአዲስ አበባ ከተማ አስተዳደር የባህል ኪነ-ጥበብና ቱሪዝም ቢሮ ኃላፊ ወይዘሮ ፈይዛ መሐመድ የቱሪዝም ዘርፍ እድገትን በተፈለገው መንገድ ለማሳደግ በቅንጅት መስራት ተገቢ ነው ብለዋል። ሀያላን ሆነው ከሚወጡት 3 የአፍሪካ ሀገራት ውስጥ አንዷ ናት። ናይጄሪያንና ሳውዝ አፍሪካን ጨምሮ ኢትዮጵያም አንዷ ናት። ለሱ ማደግ ትልቁን ሚና የምትወጡት እናንተ እዚህ የምትገኙት የኛ ባለድርሻ አካላት ናችሁ። ይህ የሁለታችንንም ወደ ከፍታው ወይንም ማማው ላይ የመድረስ አብሮ መስራትን ይጠይቃል። በአዲስ አበባ ከተማ ባለፉት 3 አመታት ለቱሪዝም እድገት በተሰጠው ትኩረትና ተገቢው የማስተዋወቅ ስራ በመሰራቱ በከተማዋ ያሉ የቱሪዝም መስህብና መዝናኛ ስፍራዎች በስፋት መጎብኘታቸውን ነው የቢሮው የቱሪዝም ዘርፍ ምክትል ቢሮ ኃላፊ አቶ ዋቻሞ ጴጥሮስ የሚናገሩት። በየቀኑ በሺዎች የሚቆጠሩ ጎብኚዎች እየጎበኟቸው ነው። ቶቶ ከ20,000 በላይ ጎብኚዎች በቀን እንደሚጎበኙት እየተመለከትን ነው። ጠቅላይ ሚኒስትሩ ከፊት ወጥተው እነዚህ ፓርኮች ክፍት መሆናቸውንና ሊጎበኙ እንደሚገባቸው ተዟዙረው ስላሳዩ፣ ፕሮሞት ስላደረጉ፣ ኮሚኒኬት ስላደረጉ በከተማችን ውስጥ ሊጎበኙ የሚገባቸው ሙዚየሞች አሉ። የተፈጥሮ የቱሪዝም መዳረሻዎች አሉ። ሌሎችም ፓርኮች አሉ። እነዚህ ፓርኮች ፕሮፐርሊ ኮሚኒኬት ባለመደረጋቸው ምክንያት እየተጎበኙ አይደለም። በከተማው ያሉ የመስህብ ስፍራዎችን የመጎብኘት ባህል አናሳ መሆኑ በዘርፉ ተገቢውን ገቢ ማግኘት ላለመቻሉ ምክንያት ነው ያሉት የመገናኛ ብዙሃንና የኪነ ጥበብ ባለሙያዎች ለዘርፉ እድገት መስራት ይገባል ብለዋል። ጎብኚው የራሱን አካባቢ፣ የራሱን ቤት፣ የራሱን ጎረቤት የመጎብኘት የኔ የሚለውን ነገር የመጎብኘት ልምድ አለማካበት አንዱ ትልቁ ችግር ሆኖ እንደ ቱሪዝም ባለሙያ ወይም እንደ አስጎብኚ ባለቤት ወይም ደግሞ እንደ ቢዝነሱ አጋር እንዳለውበት ያየነው ትልቁ ችግር ነው። ሚዲያ ወሳኝ ነው፣ ምንም ጥርጥር የለም። ሚዲያውን ግን እዛ ስራ ውስጥ ፕሮሞሽኑ ሲገባ በደንብ ሴክተሩን፣ ምንነቱን፣ ችግሩን አውቆ መግባት አለበት። የመገናኛ ብዙሃን የኪነ ጥበብ ባለሙያዎችና ታዋቂ ግለሰቦች የጉለሌ እጽዋትንም ጎብኝተዋል።